የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በአማራ ክልል በታጠቁ ኃይሎች መካከል ያለው ግጭት በንጹሐን ዜጎች ሰብአዊ መብቶች ላይ የሚያሳድረው ተጽዕኖ በሚል ነሐሴ 8 ቀን 2015 ዓ.ም ለአሻም ጋዜጣዊ መግለጫ ልኮላታል። በመግለጫው በአማራ ክልል በሀገር መከላከያ ሰራዊትና በፋኖ ታጣቂዎች መካከል የተፈጠረው አስከፊ ሲል የጠራው ግጭት እጅግ አሳስቦኛል ብሏል። በክልሉ አልፎ አልፎ ግጭቶች የነበሩ መሆኑን፣ በዚህም ለወራት ውጥረት ፈጥሮ የነበረው ሁኔታ እንደ ኢሮፓያን አቆጣጠር ከነሐሴ 3 ቀን 2023 ጀምሮ በክልሉ አብዛኛው አካባቢዎች ውጊያዎች መካሄድ መጀመራቸውን መግለጫው አመልክቷል። ከነሐሴ 9 2023 እንደ ኢሮፓያን አቆጣጠር ጀምሮ በዋና ዋና ከተሞች ውጊያዎች ጋብ ቢሉም በሌሎች የክልሉ አካባቢዎች አሁንም እንደቀጠለ የሚጠቅሰው መግለጫው ይህም ትልቅ ስጋት ሆኖ መቀጠሉን ይፋ አድርጓል። ኮሚሽኑ እንደ ኢሮፓያን አቆጣጠር ሚያዝያ 12 ቀን 2023 ባወጣው ጋዜጣዊ መግለጫ የፌዴራል መንግስት የክልል ልዩ ኃይል እንዲፈርስና በአዲስ መልክ እንዲደራጅ መወሰኑን ተከትሎ በአማራ ክልል በተቀሰቀሰው ሁከት ጉዳት የደረሰባቸውን ንጹሐን ዜጎች ጥበቃ እንዲደረግና ግጭቱ በውይይት እንዲፈታ ማሳሰቡን አስታውሷል። የሚኒስትሮች ምክር ቤት ሐምሌ 28 ቀን 2015 ዓ.ም የአስቸኳይ ጊዜ አዋጅ መደንገጉን ተከትሎም ኮሚሽኑ በአስቸኳይ ጊዜ አዋጅ ዝርዝር ላይ የሰብአዊ መብት ትንተናና ምክር ሀሳቦችን በማያያዝ የእንደራሴዎች ምክር ቤቱ የአስቸኳይ ጊዜ አዋጁ ፈጻሚ ኃይሎችን አስፈላጊነት፣ ህጋዊነትና ተመጣጣኝነት እንዲሁም የስድስት ወሩ የስራ ጊዜውን እንዲገመግም ማሳሰቡንም በዚህ መግለጫው ላይ አንስቷል። ኮሚሽኑ የአስቸኳይ ጊዜ አዋጁ ከመታወጁ በፊትም ሆነ በኋላ ከአዲስ አበባና ከሌሎች የሀገሪቱ አካባቢዎች የሰብአዊ መብት ጥሰት ቅሬታዎች እየደረሱት እንደሚገኝም ገልጿል። በክልሉ በሚገኙ ከተሞች ላይ ጭምር ውጊያዎች በመካሄዳቸውና ውጊያዎቹን በከባድ መሳሪያ ጭምር የታገዙ መሆናቸውን አረጋግጫለሁ የሚለው ኮሚሽኑ በንጹሐን ዜጎች ላይም የሞት የአካል ጉዳት እንዲሁም የንብረት ውድመት ማጋጠሙን አስታውቋል። በክልሉ የሚገኙ ማረሚያ ቤቶችና ፖሊስ ጣቢያዎች መሰባበራቸውን፣ መሳሪያና ጥይቶች መዘረፋቸውን እንዲሁም ከፍርድ በፊት የታሰሩ እስረኞችን ማምለጣቸውን ኮሚሽኑ አረጋግጫለሁ ያለ ሲሆን በተለያዩ እርከኖች ላይ የሚገኙ የአማራ ክልል ባለስልጣናት የጥቃት ኢላማ መሆናቸውንም ገልጿል። በዚህም ምክንያት በተለያዩ አካባቢዎች ለጊዜያዊ መንግስት መዋቅር መፍረስና የመንግስት ባለስልጣናት ግድያ ምክንያት ሆኗል ብሏል። በክልሉ የሚገኙ መሰረታዊ አገልግሎቶችን በአብዛኛው አካባቢዎች መቋረጡን መገንዘባቸውንም የኮሚሽኑ የሰብአዊ መብት ክትትልና ምርመራ ክፍል ኃላፊ ነግረውናል። ብዙ ከተሞች ውስጥ በገጠር ውስጥ ያሉ የገጠር ከተሞችን ወይም ደግሞ ሁለተኛ ቀበሌዎችን የሚጨምር ነው። እንግዲህ ከግጭት ጋር በተያያዘ ብዙ የመሰረታዊ ማህበራዊ አገልግሎቶች ድርጅት መቋረጥ መልሁላችን የሚያየነው ነገር ነው። አሁን በቅርብ ጊዜ ውስጥ መንግስት በወሰዳቸው እርምጃዎች የተወሰኑ መሻሻል ያሉባቸው ከተሞች አሉ። ትልቆች ከተሞች ባህርዳር፣ በደብረ ማርቆስ መሳሰሉ፣ ነገር ግን በሌሎች ከተሞች ላይ ሲል ግጭት ያለ በመሆኑ እነዚህ አገልግሎቶች እስካሁን በህብረተሰቡ ያለው አክሰስ ሊሚትድ እንደሆነ ለማመላከት የሞከር ነው። ስለዚህ አንዱ ጦርነት እያስከተለ ያለው እና እንደ ችግር ያየ ነው የማህበራዊ አገልግሎቶች አቅርቦት ላይ ያለው አዎንታዊ ጫና ነው ማለት ነው። በመግለጫው በአማራ ክልል ለተፈናቀሉ ዜጎች የሚሰጠው ሰብአዊ እርዳታ በግጭቱና በመንገድ መዘጋቱ ተቋርጧል። በሰሜን ጎንደር ዳባት ወረዳ የጸጥታው ሁኔታ እያሽቆለቆለ መምጣቱንና የአገልግሎት መቆራረጥ ስደተኞችንና ጥገኝነት ጠያቂዎችን ለከፋ ተጋላጭነት ከመዳረጋቸውም በላይ የጥበቃ ስጋቶችን ማባባሱንም አስገንዝቧል። በደብረ ብርሃን ከተማ በቤተ ክርስቲያንና በትምህርት ቤት የሚገኙ ንጹሐን ዜጎችን እንዲሁም በአካባቢያቸው ያሉ ነዋሪዎችና በስራ ቦታቸው የነበሩ ሰራተኞች መገደላቸውን ለማወቅ መቻሉን ገልጿል። ኮሚሽኑ ከደብረ ብርሃን፣ ፍኖተ ሰላምና ቡሬ ጨምሮ በርካታ ሰላማዊ ሰዎች ላይ ጉዳት በማድረስ በመኖሪያ አካባቢዎችና በህዝባዊ ቦታዎች ላይ ጉዳት መድረሱን የሚገልጹ ተአማኒነት ያላቸው ሪፖርቶች ደርሰውኛል ብሏል። እንደ ባህር ዳር፣ ጎንደርና ሸዋሮቢት ባሉ የክልሉ ከተሞች ላይም ንጹሐን ዜጎች መገደላቸውን ኃላፊው ለአሻም ገልጸውላታል። ሲቪሊያን ሞትን በተመለከተ በተለያየ ዘርፍ ማየት እንችላለን። አንዳንድ ጊዜ ያው በጦርነት ውስጥ ያሉ ከተሞች ውስጥ በተባራሪ ጥይት የሞቱ እንዳሉ ነው መገንዘብ ችለናል። ከዛ በተጨማሪ ግን ደግሞ የጸጥታ አካላት እንደዚሁ ታርጌት ያደረጓቸው ቤት ለቤት በመፈተሽ መንገድ ላይ መንገድ ለምሳሌ የተዘጉ መንገዶች እንዲከፍቱ ሲጠየቁ ሊባ ማለታቸው፣ ከዛም በተጨማሪ ደግሞ እንደዚሁ በርካታ ፋኖ ጋር ተባብራቸዋል፣ ስልጠና ወስዳቸዋል በሚሉ እየተገደሉ ሰዎች እንዳሉ እንደዚሁ መረጃዎች አሉ። እኛ በዛ ማረጋገጥ ችለናል ማለት ነው። ኃላፊው አክለውም በአዲስ አበባ ከተማ የዘፈቀደ እስር እየተፈጸመ መሆኑን፣ ይህም እስር ብሔርን መሰረት ያደረገ መሆኑን ገልጸውልናል። አዲስ አበባ እና አንዳንድ የተወሰኑ አካባቢዎች ደግሞ በጣም የጅምላ እስሮች እንዳሉ ለመገንዘብ ችለናል። የእስሩ ስፔሲፊክ ምን ያክል ሰዎች እንደታሰሩ የት ቦታ እንደታሰሩ እስካሁን እኛም አስር ስለሌለ ማረጋገጥ አልቻልም። ግን ማወቅ የቻልነው ግን በተለይም ጥቆማዎቹ ብሔር ተኮር ከመሆናቸው ጋር በተያያዘ ያኛው ሳይጣራ እየታሰሩ ያሉበት ሁኔታ እንዳለም እንደዚሁ ማረጋገጥ ይችለናል ማለት ነው። ስለዚህም ምክረ ሀሳባችን ላይ ካየሽው እንደዚህ አይነት እርምጃዎች አንድ ሰው በወንጀል
ተቀጥሮ ሊታሰር ይችላል ምክንያቱም ተጠርጣሪ ያለው በመሆኑ የነገር እንዲታይ እና መላጋሪ ታስሮ ሰዎች እንዲፈቱ እንደዚህ ጠይቀናል ማለት ነው። ኮሚሽኑ በዚህ መግለጫው እንዳለው ተፋላሚ ወገኖች የዓለም አቀፍ የሰብአዊ መብት ሕግ ጥሰቶችን በአስቸኳይ እንዲያቆሙ ጥሪ አቅርቦ ያለምንም ቅድመ ሁኔታ ግጭቱን በሰላማዊ መንገድ ለመፍታት መስራት እንደሚያስፈልግ አሳስቧል። አክሎም የፌዴራል መንግስት እየተስፋፋ ያለውን እስራት እንዲያቆምና ኮሚሽኑን ጨምሮ ሌሎች የቁጥጥር አካላት ወደ ሁሉም የማቆያ ቦታዎች እንዲደርሱና ውጤታማ ክትትል እንዲያደርጉ በየጊዜውና ያለምንም ቅድመ ሁኔታ እንዲፈቅድ ጥሪውን አቅርቧል። የፌዴራሉ መንግስት የሽግግር የፍትህ ሂደትን ለውይይት ቅድሚያ መስጠትንና ከውከት መቆጠብን ጨምሮ አስፈላጊውን ምቹ ሁኔታ እንዲፈጥር አሳስቦ የህዝብ ተወካዮች፣ ታዋቂ አመራሮችና የመንግስት ባለስልጣናት ግጭቱን የሚያባብሱ ነገሮችን ከማድረግ እንዲቆጠቡ ጠይቋል። በመጨረሻም ኮሚሽኑ ለምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ፣ የአፍሪካ ህብረት፣ የተባበሩት መንግስታት ድርጅትና በኢትዮጵያ ውስጥ ለሚንቀሳቀሱ ዓለም አቀፍ ማህበረሰቦችና ሚስዮኖች በተጋጩ ወገኖች መካከል የሚደረገውን ውይይት እንዲደግፉና እንዲያመቻቹ ጠይቋል።